አርቲስት ታማኝ በየነ ሰሞኑን በንፋስ መውጫ ጋይንት ቤተሰቡ ላይና በተለይ ደግሞ እናቱ ላይ ስለደረሰው ጉዳይ ማብራሪያ ሰጥቷል። ስለ ሁኔታውም በፌስቡኩ አንድ ጽሑፍ አኑሯል። እሱን በቅድሚያ እንነግራችሁና ጋዜጠኛ ጌታቸው ስለዚህ ጉዳይ ጨምሮ ይጻፈውንም አንድ ላይ እናቀርብላችኋለን። ሰላም ለሁላችሁም ይሁንልኝ። ሰሞኑን በኢትዮጵያ ላይ ተነገፈጸመው ወንጀል ሰምታችሁ በተለያየ መንገድ ድጋፋችሁን ያሳያችሁኝ ወገኖቼ በሙሉ ምስጋና ይድረሳችሁ። ተነግ ለኢትዮጵያ ብቻ ሳይሆን ለሰው ልጆች ሁሉ ጸር መሆኑን ተገንዝቤ ወንጀላቸውን ሳጋለጥ ኖሬያለሁ። ለዚህ ደግሞ በእነሱ በኩል የመሰላቸውን አጸፋ በእኔ ላይ ቢወስዱ የሚጠበቅ ነው። ነገር ግን በኢትዮጵያ ሞራል ይሆናል ብዬም አልጠብቀው መንኩሴ ላይ ጠመንጃ ደግኖ መፎከር ላምና በሬን ያማራ ነው ብሎ መግደል እስከዛሬ በነበረው ታሪካችን አይቼ አላውቅም። ነገር ሁሉ ግልጽ ሆኗል። ኢሳማ ወራረድ ምን እንደሆነ በግልጽ አሳይተውናል። ስለዚህ የያንዳንዳችን ምላሽ ምንድነው? እኔን በተመለከተ ግን በቤተሰቤ ላይ ያደረሱት ነገር ሞራሌን የሚነካ ከትግሉ እንዳፈገፈገ አስቦ ከሆነ ተሳስተዋል። ተነግል ለመታገል እስከህይወት መስዋዕትነት ለመክፈል ዝግጁ መሆኔን አረጋግጥላችኋለሁ። እናንተስ? አሸባሪው ተነግ ያኔ ድሮ ወደ ማህል ኢትዮጵያ ሲመጣ በአደባባይ የታገለ ሰው ነው። የአዲስ አበባ ወጣት ብሶቱንም የተነፈሰለት ሰው ሲያጣ ጮክ ብሎ የተናገረለት ታማኝ ነበር። ፖለቲከኛ አልነበረም። አርቲስት ለመንግስት በሚያለቀልቅበት ሀገር አርቲስቱ ታማኝ ነው ድምጽ ሆኖ ተስፋ የሰጠው። የተነጋምራሮችም ባሉበት ሳይቀር ሳይፈራ የሚናገረው ታማኝ በየነ ነበር። ለዛም ሲባል ወጣቱ ግባበሎ ታማኝን ግባበሎ ይያለ ጮህለታል። ስሜቱን ብሶቱን በደንብ ስለሚገልጽለት ነበር። ኡነታውን ስለሚናገርለት ነበር። ታማኝን በገዳዩ በመለስ ለቅሶ ላይ ጥልመት ለብሶ ሲነፋረቅ አላገኘውም። ታማኝ ለህዝብ የተገኘው መለስ ዜናዊ ገና በአፍላ በሙሉ አቅሙ ንጹሃንን ሲገድል ነው። ታማኝ ለገዳይ አልቃሽ ሆኖ ሳይሆን ለህዝብ ድምጽ ሆኖ ነው ያገኘነው። የረባ ሰው ባልነበረበት ወቅት ኢትዮጵያ ተስፋ ባጣችበት ወቅት ያክፉት ነግ ሰሞኑን ታማኝ ሲያጋልጠው ስለኖረ በታማኝ በየነ ቤተሰቦች ላይ ያደረገውን ሰምተናል። ታማኝ ያኔ በወጣትነት እድሜው ተነግን የተቃወመው ቤተሰቤ ላይ ችግር ያደርሳል ብሎ አይደለም፣ አገሬ ላይ ችግር ያደርሳል ብሎ ነው። ለረጅም ዘመን የተቃወመው ብቻውን በሚባል ሁኔታ ገመናውን ያጋለጠው ለሀገሩ እንጂ ለቤተሰቡ ብሎ አይደለም። በሁለተኛው ወረራም በዚህ ወቅትም በፈጸመው ወረራም ታማኝ አሸባሪውን ተነግ ያወገዘው ለቤተሰቡ ብሎ አይደለም። ተነግ ገና ወረራ ሲፈጽም ታማኝ በየነ ተረባርበን ወረራውን መቀልበስ እንዳለብን አስረድቶናል። የቻለውን ሁሉ እንደሚያደርግ ነግሮናል። በርግጥ ታማኝ ባሸባሪው ተነግ ጉዳይ ብቻ ሳይሆን በሌላው ጉዳይም ከሀገር ጉዳይ ተነጥሎ አያውቅም። ያም ሆኖ ግን እሱ አሸባሪው ተነግ ሲቃወም ፖለቲካ የሚባል የማያውቅ አንዳንዱ በህይወትም ያልነበረ ሳይቀር ሲተቸው አያለው። የኢህአዴግ ጽፈት ቤት ኃላፊ ሆኖ ተነግ ብዙዎችን ያኩላሸበትን የሽብር አዋጅ ያጸደቀው ኤርሚያስ ለገሰ እንኳን ታማኝ ሳያውቅ የወጣን አንድ ባነር አንጠልጥሎ ሲተቸው አይቻለሁ። ዓለም አፈሩ። አንዳንዶቻችን አማራ አማራ ካላለ ብለን ተቸዋለን። እኛ ሰው የትም ይሁን እንዲጠቅም እንኳን እድል አንሰጥም። የኔን ቅላጼ አንተም ድገመው እንላለን። ደብረጽዮን ወይንም ጃልማሮ ኢትዮጵያ ቢል ፕሮፋይል ለማድረግ የምንዘጋጅ ሰዎች ታማኝ ከድሮም የጮላትን ሀገር ስም እንዳያነሳ ከፈለግን ችግሩ ከራሳችን ነው። ፌስቡክ እና ዩቲዩብ ላይ ፖለቲካ የጀመረ ሁሉ ያላግባብ ይወቅሰዋል። ታማኝ ግን አሁንም አለ፣ ከአቅሙ ሳይዋዥቅ አለ። በእርግጥ አንዳንዴ የሚደርሱ ትችቶች ካለው ተቀባይነት አንጻርና ያደርገዋል ተብሎ ከሚታመነው አንጻር ሊሆን ይችላል። ይህንን በልልኝ ከሚል ነው። ራሳችን ማድረግ ያቃተንን እሱ እንዲያደርግ ከመፈለግ ነው። ታማኝ በለግላግ አካዳሚው ጀምሮ አሁንም ሽበት በሽበት ሆኖ እንግጭ እንግጩን እንዲናገርልን እንፈልጋለን። የሳምንት አጀንዳ አስመርሮት ፌስቡክን ዘግቶ የሚወጣ ትውልድ ታማኝን እድሜ ልክን ተናገርልኝ ይለዋል። ታማኝ እየተናገረ ነው፣ ወገኑን እያገዘ ነው፣
ሁሉን እንዲያደርግ ችግር ባለበት ሁሉ እንዲደርስ አትጠብቅ አንተም የራስን አድርግ እድሜውን ሙሉ የታገለ ከምን መጣ የማይባል አሽን ልፍለፋም ያሰለቸው የሚችል ሰው ነው ያም ሆኖ አሁንም አለ ከና አቋሙ እኛ የረባ ያልጮህ ነው ጮህልን ስላልነው ሳይሆን ለህሊ ነው ብሎ ይጮሃል ይረዳል ይታገላል ያኔ ያወገዘውን ተነግ ሲያጋልጥ የኖረውን ተነግ አሁንም እንታገለዋለን እያለ ነው ይህን የመሰለ ሰው አሁንም ታማኝን ግባበሎ ብለህ የምትጮህለት እንጂ የምትጮህበት አይደለም።